በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የመንፈስ ቅዱስ ወቀሳ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ቀን ትምህርት እንጀምራለን። የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ ዓለም ስለሚሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ዘንበል ካልንበት ቀና ልታደርገን፣ ከወደቅንበት ልታነሳን፣ ከሐዘን ሸለቆ አውጥተ በደስታው ደብር ላይ ልታቆመን ስለወደድ ጌታ ሆይ ተመስገን። ስለ ቸርነት ስለ ምሕረት ታላቅነት ለሁሉ ደግሞ እርሱን የምትጎበኝበት እርሷን የምትጎበኝበት ዘመንና ወራት ስለ ቀጠርክ እናመሰግንሃለን። ጌታ እግዚአብሔር ሆይ ያልታገሱህን የሰው ልጆችን በብዙ ኃጢአታቸው የታገስክ ጌታ በእውነት እናመሰግንሃለን። እንደ ቸርነት አሁንም በፊትህ ያለን ባሪያዎችህን በጸጋህ ጉልበት እንድታቆመን ለአንተ የምንኖርበትን አቅም እንድትሰጠን የቀረው ጥቂት ዘመናችንን ከአንተ ጋር በክብር እንድታስፈጽመን እንለምንሃለን። እንደ ቸርነት እንደ ምሕረትም ታላቅነት አንድነታችንን በመንፈስ ቅዱስ በረከት አቤቱ ባርክ። የመንፈስህ ወቀሳ፣ የመንፈስህ መምህርነት፣ የመንፈስህ አስታዋሽነት አይለየን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የመንፈስ ቅዱስ ወቀሳ የሚል ነው። መንፈስ ቅዱስ የተሰጠን ለዘላለም ከእኛ ጋር እንዲኖር ነው። መንፈስ ቅዱስ የኮንትራት ወዳጅ አይደለም። መንፈስ ቅዱስ የዘላለም ወዳጅ ነው። መንፈስ ቅዱስ ከእኛ ጋር የሚሆነው በሽርክና ለመስራት አይደለም፣ ፍጹም በሆነው ኃይሉ እኛን ለማገዝ ነው። መንፈስ ቅዱስ ሕሊናን የሚያነጻ ነው። ሰው በችሎታው የቆሸሸ ሕሊናውን ንጹሕ ማድረግ አይችልም። በሰው ልጅ ታሪክ ውስጥ ከፍተኛ ጦርነት ቢኖር ከሕሊና ጋር የሚደረግ ትግል ነው። ይህንን ጦርነት የሚያስቆም እግዚአብሔር መንፈስ ቅዱስ ብቻ ነው። ከራሳችሁ ጋር ተጣልታችሁ ታውቃላችሁ? የታረቃችሁት በመንፈስ ቅዱስ ነው። መንፈስ ቅዱስ የሚያነጻ ይቅር የሚል መንፈስ ነው። ሲኦል ብለን የምንጠራው ገሃነም ብለን የምንጠራው እፍ እየተባለ እሳት የሚነድበት አይደለም። ቅዱስ ዮሐንስ አፈወርቅ እንደገለጸው እሳት ሁሉ መልክ አለው፣ ቀይ ነው። የገሃነም እሳት ግን ጥቁር ነው። እሳትነቱ ከእሳት ልዩ ነው። የገሃነምም የሲኦልም እሳት ምንድን ነው ካልን
ይቅር ያልተባለ አይምሮ ነው። የሰው ልጅ ይቅርታ በሌለው በራሱ ስህተት ፊት ለዘላለም መቆሙ እሱ የሲኦል ቅጣት ነው። እሱ የገሃነመ እሳት ቅጣት ነው። ትሉም ማንቀላፋ እሳቱ የማይጠፋ ይቅርታ የሌለው ጸጸት ነው። መንፈስ ቅዱስ የይቅርታ መንፈስ ነው። ይቅር መባልን እንደ ቀላል ነው የምንቆጥረው። ሰዎች ለራሳቸው ይቅርታ መስጠት አቅቷቸው መኖራቸው ላይ ይወስናሉ። አብዛኛው በሕይወቱ ላይ የሚጨክን ለራሱ ይቅርታ መስጠት ያቃተው ነው። ይቅርታ የመንፈስ ቅዱስ ምሕረት ነፍስን ከወህኒ ቤት የሚፈታ ነው። ሲኦል ስንሄድ አይደለም ሲኦል የምንገባው። ይቅር ያልተባለ አይምሮ፣ ይቅርታ ያላገኘ አይምሮ ሲኦል ነው። ገነት ስንሄድ አይደለም ገነትን የምንወርሰው። ከዚህ ቀን ጀምሮ በገነት ጥላ ውስጥ ነው ያለ ነው። በደልና ኃጢአትም ከዚህ ቀን ጀምሮ በሲኦል ጥላ ውስጥ ያሳድረናል። መንፈስ ቅዱስ ግን የሚያነጻ መንፈስ ነው፣ መንጽሔ ነው። መንፈስ ቅዱስ ይቅር የሚል መንፈስ ነው። ብዙ ሰዎች ከህሊናቸው ይቅርታን ሲፈልጉ ይኖራሉ። ህሊና አወቃቀሩም አፈጣጠሩም አደራረጉም አተገባበሩም ከይቅርታ ጋር ግንኙነት የለውም። ህሊና ፍርድ ቤት ነው። ፍርድ ቤት ቅጣት ያቀል ይሆናል፣ በምህረት መልቀቅ ግን አይችልም። ክቡር ዳኛ እባክዎ ይቅር በሉኝ፣ ለእናቴ አንድ ልጅ ነኝ፣ ብዙ ጥሪ ያልተሳካልኝ ነኝ፣ አለማለው ስል ሳጠፋ ነው እርሶ ፊት የቆምኩት፣ እባክዎ በምህረት ይስደዱኝ ቢል ዳኛው ቢያዝኑ ቅጣት ያቀላሉ፣ ይቅርታ መስጠት ግን አይችሉ። ያ ዙፋን ያ ወንበር የፍርድ እንጂ የይቅርታ ወንበር አይደለም። ህሊና ፍርድ ቤት ነው። ከህሊናችሁ ይቅርታ የምትፈልጉ መቼም አታገኙ። ህሊና አፈጣጠሩም አሰራሩም ከይቅርታ ጋር ሳይሆን ከችሎት ጋር የተያያዘ ነው። የምህረት ዙፋን የመንፈስ ቅዱስ ነው። አንዳንድ ሰዎች ሲናገሩ እንሰማለን፣ ብሉይ ኪዳን የእግዚአብሔር የፍርድ ዙፋን፣ ሐዲስ ኪዳን ደግሞ የእግዚአብሔር የምህረት ዙፋን እንደሆነ ይናገራሉ። እግዚአብሔር ምህረቱንና ፍርዱን በፈረቃ ሰርቶ አያውቅም። እግዚአብሔር ሲፈርድ ምህረቱን ሳይከስር ነው። እግዚአብሔር ሲምር ፍርዱን አሟልቶ ነው። እሱ በአንድ ጊዜ ፈራጅ ነው። እሱ በአንድ ጊዜ መሐሪ ነው። ብዙ ሰው ከህሊናው ይቅርታ ፈልጎ ይቅርታን በማጣቱ በሱስ ውስጥ ተዘፍቆ ነው ያለው። ይቅር ያልተባለ አእምሮ ሰዎችን 20፣ 30፣ 40፣ 50 ዓመት መጠጥ ቤት እንዲኖሩ ያደርጋቸዋል። መጠጥ መደበቂያ ነው። የሚደበቀው ነገር የሌለው የሚያባርር ነገር የሌለበት ሰው መደበቂያ ውስጥ አይውልም። እሱ በደል ነው። አዎ ህሊና ይቅር አይልም። ህሊና ይቅር የማለት ስልጣንም የለውም። ይቅር የሚል መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ይቅር ሲለን ይቅርታውን የምንቀበለው በስሜታዊ መለኪያዎች ወይም በስሜታዊ መገለጫዎች አይደለም፣ በእምነት ነው። መንፈስ ቅዱስ በእኛ ጋር ወይም መንፈስ ቅዱስ ከእኛ ጋር እንዳለ ምንም አይነት ስሜታዊ ማረጋገጫ የለም።
እንደ ውሃ የሚቀዘቅዝ ነገር የለም። እንደ ብረት እሳት ውስጥ እንደገባ ብረት እንደው ጋል ጋል የሚያደርግ ምንም ነገር የለም። መንፈስ ቅዱስ የስሜት መንፈስ አይደለም፣ የእውነት መንፈስ ነው። ነዘረኝ የሚልም ሰው ቢገጥማችሁ፣ አንዘረዘረኝ የሚልም ሰው ቢገጥማችሁ መንፈስ ቅዱስ በእምነት እንጂ በስሜት ማረጋገጫ የምንቀበለው አይደለም። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ብሏል። መንፈሴ ለዘላለም ከእናንተ ጋር እንዲኖር ይሰጣችኋል ብሏል። ይሄንን በእምነት ተቀብለናል። በየዕለቱ መንፈስ ቅዱስን ለመቀበል የሚጸልይ ክርስቲያን አይደለም። እኛ ከውሃና ከመንፈስ ተወልደናል። በየቀኑ እናቱና አባቱ ጋር እየሄደ ውለዱኝ የሚላለ ወይ? አባቱኑልኝ የሚላለ ወይ? እናቱኑልኝ የሚላለ ወይ? ሶስት ጊዜ ይቀበላሉ። በአራተኛ ጠበል ነው የሚወስዱት። መንፈሳዊ ታማሚ ነው። የመንፈስ ቅዱስን ኃይል በየቀኑ በቃሉ በጸሎት በህብረት እንሞላለን። መንፈስ ቅዱስን ግን አንድ ጊዜ በጥምቀት ተቀብለናል። ከውሃና ከመንፈሱ ስንወለድ ያን ቀን የእግዚአብሔር ልጆች ሆነናል። ልብ አድርጉ። ክርስትናችንን ክደን እንኳ ስንመለስ እንደገና አንጠመቅም። ምክንያቱ ስንል ጥምቀት መወለድ በመሆኑ ልደት አይደገምም። ህብረት ግን ይደፈርሳል። እሱን በንስሐ እናጠራለን። ወላጆቻችሁን አሳዝናችሁ ንብረታቸውን አባክናችሁ በሀገር በመንደሩ አዋርዳችሁ ልትሄዱ ትችላላችሁ። ስትመለሱ ልጅነቱ አይታደስም፣ ህብረቱ ነው የሚታደሰው። መወለድ አንዴ ነው። መንፈስ ቅዱስን ተቀብለናል። ደጋግመን እንደምንናገረው በዘመናት ሁሉ በመላው ዓለም ያለ ክርስቲያን ጋኔን አለብኝ ብሎ አያምንም። መንፈስ ቅዱስ ያደረበት ማህደረ ሰይጣን አይሆንም። የሰይጣን ተጽዕኖ ውጊያ ሊኖርብን ይችላል። እኛ የመንፈስ ቅዱስ ማደሪያዎች ነው። ስለዚህ ክርስቲያኖች የሚያስጮህ ሰው ፍለጋ ከሄዱ ክርስትናቸው ልል ነው። ምን ነው ሰው ለመቁረብ እንዲህ ቢጋፋ? ምን ነው ንስሐ ለመግባት እንዲህ ቢጋፋ? እኛ የመንፈስ ቅዱስ ማደሪያዎች ነው ወገኖቼ። ልጆቻችንን እምንከተላቸው በማይሰሙንም በማያዩንም ዘመን ነው። ክደን ያልካደን እግዚአብሔር ስናምነው እንዴት ለጠላት አሳልፎ ይሰጠናል? ስንርቀው ያራቀን እግዚአብሔር እንዴት ለሰይጣን አሳልፎ ይሰጠናል? እኛ የመንፈስ ቅዱስ ታቦት ነን። እኛ የሥላሴ መቅደስ ነን። ክርስቲያን ይህንን ማመን አለበት። አዎ የመንፈስ ቅዱስ ማደሪያ ነው። መንፈስ ቅዱስ ይቅር የሚል ነው። ይቅርታችንን ሰዎች ላይ ይቀበሉት ይችላሉ። ይቅር አልተባላችሁም ሊሉ ይችላሉ። አንዴ ሌባ ካሏት ብትቆርብ የማያምኗት ነው። እገሌ በትዳሯ ላይ ውንብድና ትፈጽማለች ተብሎ የሚነገረው ምናልባት አንድ ጊዜ የዛሬ 25 ዓመት ነው። አንዴ ሌባ ካሏት ብትቆርብ የማያምኗት የሚባለው ለዚህ ነው። ሰው ይቅር አይልም። ሰው በደላችሁ ላይ ይዘገያል። ሰው ነክሷችሁ እግዚአብሔር ግን ይቅር ይላችኋል። አዎ የእግዚአብሔር ይቅርታ በሚገዛበት ዳርቻ ሁሉ ይታወጃል።
እናንተ ይቅር ስትባሉ እግዚአብሔር በሚገዛበት ዳርቻ ሁሉ ይቅርታችሁ ደብዳቤ ይበተናል። መንፈስ ቅዱስ ይቅር የሚል ነው። ሰላሜን እሰጣችኋለሁ፣ ባለፈው ጊዜ ሰላምን እሰጣችኋለሁ፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። አንዳንድ ዘመዶቻችን ከውጭ ሀገር ይመጡና በሻንጣው በምኑ ጭነው መጨረሻ ላይ ሻንጣውን ትተውልን ይሄዳሉ። ጌታ ሰላሙን ትቶልን ሄዷል። ሰላም እዚሁ ቀርታለች። ሰላሙን ትቶልን ሄዷል። ሰላምን እተውላችኋለሁ። ወገኖቼ ሰው ገንዘብ ይሰጣችሁ ይሆናል፣ ሰላም ይሰጣችሁ አይችልም። ሰላም የመለኮት ገንዘብ ነው። ሰላም የላይ ስጦታ ነው። ልብ አድርጉ። መንፈስ ቅዱስ የሚሰጠው ሰላም ውስጣዊ ሰላም ነው። ድሮ በዓለም እያላችሁ ውስጣችሁ ጦርነት ነው፣ ዙሪያችሁ ግን ሰላም ነው። ሁሉ ሰው ነው የሚወዳችሁ። የማያስቅ ነገር ተናግራችሁ ሁሉ ሰው ነው የሚስቅላችሁ። ንግግራችሁን ሳትጨርሱ ባልከው እስማማለሁ ነው የምትሉ። ስብሰባ ላይ አንድ ሽማግሌ ተኝተው ጭብጨባው አነቃቸው እና ሊቀመንበሩ እዚያ ጋር ቁጭ ብሏል፣ እንዴ እርሶ ለምንድን ነው ያጨበጨቡት አሏቸው። አይ እርሶ ያሉት ትክክል ነው ብዬ ነው አሉ። አዎ ትክክል ናችሁ የምንባልበት ሰዎች ተኝተው ሲነቁ እንኳን ልክ ናችሁ፣ ምንድን ነው ያልነው ያላችሁትን አናቅም ግን ልክ ናችሁ ትባላላችሁ። ዙሪያችሁ ሰላም ነበረ። በክርስቶስ ስታምኑ ውስጣችሁ ሰላም ነው፣ ዙሪያችሁ ጦርነት ነው። አንድ ሰው አስታውሳለሁኝ፣ ትልቅ የቤተ ክህነት ምሁር ናቸው። በጣም ጨንቋቸው አንድ ቀን ስንገናኝ መልኬ ቆንጆ ነው አሉ። ሰው ሁሉ ለምንድን ነው የሚጠላኝ አሉ። የቁንጅና ጉዳይ አይደለም ወገኖቼ፣ መንፈሳዊ ጦርነት ነው። እሱ ለአካባቢያዊ ሰላም አይደለም ዋስትና የሰጠን፣ ለልብ ሰላም ነው። ልባችሁ ሰላም ይሁን፣ ውጩ የሚያሰጋም አይደለም። አዎ የውሸት ሳቅ የሳቅንበት እንደ ማሽላ እያረርን የፈካንበት ዘመን ብዙ ነው። ዙሪያችን ያለ ሁሉ ለእኛ ያጨበጨበበት አቦ አቦ ያለበት ዘመን ብዙ ነው። ወገኖቼ ያለ ሰላም በከተማ ከመኖር ከልብ ሰላም ጋር በበረሃ መኖር ይሻላል። መኖር የሚለካው በምግብ አይነት በልብስ ምርጫ አይደለም፣ በልብ ሰላም ነው። ታዲያ ይህንን የምንለው እንደው ላገኘነው ሁሉ ለምንጽፍለት ሁሉ ሰላም አለኝ ደስታ አለኝ ለማለት አይደለም። ያለን ነገር አይወራም። እጅ አለኝ ይባላል፣ እግር አለኝ ይባላል። በቃ ያለ ነገር አያስፎክርም። ያጠራጠረ ነገር ነው የሚያስፎክረው። በጣም ሰላም አለኝ የሚል ሰው ይህንን ሲለፈልፍ የሚውል ሰው ሰላም የለውም። ብዙ ጊዜ ሁከቱን ያዩበት ስለመሰለው ነው። ወገኖቼ የእግዚአብሔር ቃል ከአዋጅ ይልቅ ለኑሮ የተሰጠን ነው። ለመለፍለፍ አይደለም የተሰጠን። አንደበታችን ረሃብ እንዳይገባው አይደለም የተሰጠን። የቃላት ሀብታም ለመሆን አይደለም የተሰጠን፣ ለመኖር ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ሰላም ስጦታ ነው፣ አይገዛም። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ አይፍራም። እግዚአብሔር መንፈስ ቅዱስ ወደ እኛ ሲመጣ ሰላም ይሰጠናል። ሰላሙን ከሚሰጠን መንገድ አንዱ ንስሐ በመግባት ነው። ሁላችንም በመስታወት ቆሻሻችንን እናያለን፣ ድንግጥ አንልም። መስታወቱ አያስደነግጠንም፣ ቆሻሻው ሊያስደነግጠን ይችላል። መስታወቱ አያሸማቅቀንም፣ ቆሻሻው ሊያሸማቅቀን ይችላል።
መንፈስ ቅዱስ ራስን ያሳያል ግን አያሸማቅቅም። እግዚአብሔር ራሳችንን ሲያሳየን ከመፍትሄ ጋር ነው፣ ከመፍትሄ ጋር ነው። ዋጋ የላችሁም ከማለት ጋር አይደለም፣ ዋጋ አላችሁ ከማለት ጋር ነው። አስረኛ ስለ መንፈስ ቅዱስ በዮሐንስ ወንጌል ከተገለጹት መግለጫዎች አንዱ አስረኛው አስታዋሽ የሚል ነው። ይህንን በዮሐንስ ወንጌል በምዕራፍ 14 ቁጥር 26 ላይ አንብበነዋል። አብ በስሜ የሚልከው ግን ኢየሱስ ክርስቶስ ጌታችን ባይሞትና ባይነሳ ኖሮ እርደተ መንፈስ ቅዱስ አይሆንም ነበረ፣ መንፈስ ቅዱስ አይወርድም ነበረ። ምን ነው በብሉይ ኪዳን ዘመን በሶምሶን ላይ መንፈስ ቅዱስ ወረደ የሌለም ወይ? በጌዴዎን ላይ ወረደ የሌለም ወይ? አዎ ቢወርድም ተልእኮውን ሲፈጽም ተመልሷል። በሐዲሱ ኪዳን መንፈስ ቅዱስ ላይ መለስ ወርዷል። መንፈስ ቅዱስ ከቤተ ክርስቲያን ጋር ነው ያለው። ምስጢራትን ያከብራል፣ አማንያንን ይቅር ይላል፣ ሰዎችን ወደ ክርስቶስ ሰላም ያደርሳል። አብ በስሜ የሚልከው የተቀበልነውን መንፈስ ቅዱስ ጸጋውን ስናስብ መስቀሉን ማየት አለብን። አብ በስሜ የሚልከው ዋጋ ስለተከፈለ ነው መንፈስ ቅዱስ የወረደው። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ፣ አጽናኝ ጳራቅሊጦስ፣ ጓደኛ፣ ትርጁማን፣ ጠበቃ አለሁ ባይ በጠላት ፊት ባለ ግርማ የሚያደርግ ማለት ነው። ጳራቅሊጦስ በደለኛውማ በድሏል። ስለ በደሉ ሲነገረው አፈኛው ዱዳ ይሆናል። መንፈስ ቅዱስ ግን ለዚህ ደካማ ክርስቶስ ሙቶለታል ይላል። አጽናኝ ነው መንፈስ ቅዱስ፣ ያጽናናል፣ አብሮን ይኖራል፣ ቁስላችንን ያጥብልናል፣ ነገን ያሳየናል። ነገ በመነጽር አይታይም፣ በመንፈስ ቅዱስ ነው የሚታየው ወገኖች። ነገ የጨለመበት ብዙ ሰው ነው፣ ብዙ ሰው ነው። እንደ ሕዝብ ነገ የጨለመብንን በርዕዮተ ዓለም ነገ አይታይም። በየቀኑ እንደሚነግሩን በመልካም አስተዳደር ነገ አይታይም። ነገ የሚታየው በመንፈስ ቅዱስ ነው። የነገ ማያው መንፈስ ቅዱስ ነው። እርሱ ሁሉን ያስተምራችኋል። ሁሉን የሚያስተምር መምህር በዓለም ላይ የለም። ብሉያትን ሐዲሳትን እያስተማረን እንኳ ቢሆን ዛሬም የማንረዳቸው ነገሮች አሉ። መሰረታዊ የሆነውን ነገር ልንረዳ እንችላለን። አንዳንዱን ተረድተነው መናገር አንችልም። አንዳንዱን መረዳትም መናገርም የማንችለው ነገር አለ። ለመዳን የሚበቃውን ግን ለመዳን የሚያስፈልገውን ግን ገልጦልናል። ሁሉን የሰው መምህር አያስተምርም። ይሄ ማለት ምን ማለት ነው? በር ዘግተን አንቴናችንን ወደ ላይ ሰክተን ድምፅ እናዳምጥ ማለት ነው። ከመምህር የማይገኝ ነገር አለና ሹክሹክታ እንስማ እንፈልግ ማለት ነው? አይደለም። ሁሉን ማወቅ አንችልም፣ እግዚአብሔር አይደለንም። ሁሉን የሚል ቃል የሚቀጸልለት ለመድኃኔዓለም ብቻ ነው። ሁሉን ቻይ፣ ሁሉን አዋቂ፣ ሁሉን ሰብሳቢ፣ ሁሉን ተቀባይ፣ ሁሉን የሆነልን እሱ ብቻ ነው። ሁሉ ለእኛ አይቀጸልም ወገኖች። የእኛ በፐርሰንት ነው፣ የእኛ በመስፈሪያ ነው፣ የእኛ በልኬት ነው። ከእውቀትም ከፍለን ነው የምናውቀው። የእውቀት ፍንጣሪ ነው የነካን ወገኖቼ፣ ፍንጣሪ
ከተጋጋመው እሳት ከፍሙ ከነበልባሉ ፍንጣሪ ነች የነካችን። እሱም ያልነካው ስንት አለ ወገኖቼ? ድንግል አይምሮ ይዞ ቀብር ለመውረድ የተዘጋጀ ብዙ ሰው አለ። ላለማወቅ ተጠንቅቆ የሚኖር ብዙ ሰው አለ። እውቀት ያሳስተኛል ብሎ የሚያስብ ብዙ ሰው አለ። እውቀት አሳስቶ መሀይምነት እንዴት ነው የሚያድነው? አዎ፣ በሀገራችን ያልተማሩ በአንደኛው ክፍል አሉ፣ ተምረው የደነቆሩ ደግሞ በሁለተኛው ክፍል ውስጥ አሉ። መማርና አለመማር ልዩነት ያላመጣበት ሀገር የኛ ሀገር ነው። እግዚአብሔር ያግዘን። አእምሮን እግዚአብሔር ካልባረከ፣ አእምሮን እግዚአብሔር ገንዘብ ይሁናችሁ ካላለ፣ እውቀት ባህር ውስጥ ተዘብዝፈን ብንኖር አንነቃም። ሁሉን ያስተምራችኋል። መንፈስ ቅዱስ አስተማሪ ነው። ታውቃላችሁ፣ የአስተማሪነት ስራ በዚህ ዘመን በብዙ ዘመናትም የተናቀ ሊሆን ይችላል። መንፈስ ቅዱስ ግን ምንድን ነው? አስተማሪ ነው። ወገኖቼ እግዚአብሔር የወረሳቸውና የተጠራባቸው ስያሜዎች ሁሉ ስታዩቸው ገንዘብ የላቸውም። እግዚአብሔር እረኛ ነው፣ ግን እረኝነት ብዙ ገቢ የለውም። መምህርነት ብዙ ገቢ የለውም። በዛሬ ዘመን ያሉትን አይጨምርም። የእውቀት ምቀኝነት ያለባቸውን የሀገራችንን ምሁራን አይጨምርም። ሁሉን የሚያስተምር እግዚአብሔር መንፈስ ቅዱስ ሁሉን በነፃ እንዴት እንማራለን ወገኖች? የእግዚአብሔርን ቃል በነፃ የምንመገበው ርካሽ ስለሆነ አይደለም፣ ዋጋ ተመን ስለማይሆነው ነው። እኔ የነገርኳችሁን ሁሉ ያሳስባችኋል። የሚያሳስቡ ሰዎች እነማን ናቸው? የቀጠሮ ሰዓት ደርሷል ይላሉ። የሚያሳስቡ ሰዎች አሉ፣ በጣም ቀና ሰዎች። የምግብ ሰዓት ደርሷል፣ የመድኃኒት ሰዓት ደርሷል፣ ይሄን የምታደርግበት ሰዓት ደርሷል። የሚያሳስብ ከኛ ይልቅ እኛን የሚወደድ ነው። ፍቅር ምን አገባኝን ያሸነፈ ነው። ፍቅር ሲኖራችሁ ያገባኛል ነው የምትሉት። አያገባኝም አይልም ፍቅር። ያሳስባችኋል፣ ከኛ ይልቅ እኛን ይወደናል ማለት ነው። መንፈስ ቅዱስ ከኛ ይልቅ እኛን ይወደን፣ ያሳስባችኋል። መንፈስ ቅዱስ ያሳስባል። ለብዙ ነገር ለእግዚአብሔር ስራ ያሳስበናል። አንቺ አንተ ይለናል። እገሌ እኮ ቸግሯት ይሆናል። ቸግሮት ያሳስባል መንፈስ ቅዱስ። እሰው ጓዳ ውስጥ እንድታንጎዳጉዱ ያደርጋል። እጅ ሁኑልኝ ይላል መንፈስ ቅዱስ ያሳስባል። የሚያሳስብ መንፈስ ነው። እየጸለያችሁ የሰው ሰልፍ ነው በአይምሯችሁ የሚያልፈው። እንዳልጸልይ ውጊ ያለብኝ ነው የምትሉት። ሰይጣን እየፈተነኝ ነው። በአባትና በልጅ ወሬ መካከል ሰይጣን አይገባም። እነኛ የሚታወሷችሁ ሰዎች ጸልዩላቸው፣ በጭንቅ ውስጥ ነው ያሉት እየተባላችሁ ነው። እግዚአብሔር ይናገረናል፣ ቋንቋውን ግን አናውቀው። የእናንተን ጸሎት ለመረበሽ አይደለም። እነኛ ሰዎች በአይምሯችሁ የሚያልፉት እንድትጸልዩላቸው ነው። ጸሎታችሁን እንደጨረሳችሁ ደውሉላቸው። በጣም ታስፈልጓቸው ነበረ፣ ሳስባችሁ ነበር ይላሉ። አንዱን መንፈስ ስንጠጣ እንተሳሰባለን። በአንድ ሰዓት ውስጥ መንፈስ ቅዱስ በሚያስተዳድረው ሕይወት ውስጥ ድንበር የለም። እኔን የሚያስተዳድረኝ እናንተን የሚያስተዳድራችሁ መንፈስ ቅዱስ ድንበር የለም። እኩል አንድ ነገርን እናስባለን። እግዚአብሔር ይመስገን። መንፈስ ቅዱስ አስታዋሽ ነው።
የክርስቶስን ቃሎች ያሳስበናል። እግዚአብሔር ትቶኛል ስንል አማኑኤል የሚለውን ስም ያስታውሰናል። እግዚአብሔር ከኛ ጋር እግዚአብሔር ከኛ ጋር የሆነው በተአምራት በረድኤት አይደለም፣ በተስፋም አይደለም። እግዚአብሔር ከኛ ጋር የሆነው ከስጋችን ስጋ ከነፍሳችን ነፍስ ነስቶ ነው። ስለዚህ እግዚአብሔር ምንድን ነው? ዘመዳችን ነው። አንዱ ብድግ ብሎ ተነስቶ ወንድሙን ከዛሬ ጀምሮ ወንድሜ አይደለም ቢል ሰው ሁሉ የነገሌ ወንድምነት እኮ ዛሬ ተሰበረ ብሎ ያዝናል እንዴ? ንዴቱ እስኪያልፍለት ነው ይላል። ወንድምነት የስጋና የደም ቋጠሮ በመሆኑ በፍላጎት አይፈታም። እግዚአብሔር ከእኛ ላለመለየት ተዛመደ። የዘመድ ቄስ እየፈታ ያለቅስ ይባላል። ፍታቱም አለ ለቅሶውም አለ። የእኛ ሊቀ ካህን ክርስቶስ ዘመዳችን ነው። ያዝንልናል፣ ይራራልናል፣ እኛን ከመርዳቱ በፊት ይረዳናል። የሚረዳን የሚረዳን ሊቀ ካህን ነው፣ አስታዋሽ ነው። እግዚአብሔር መንፈስ ቅዱስ ብዙ ነገሮችን አስታውሶናል፣ አንቅቶናል። ማስታወስ ማለት ለሚያስፈልገው ጉዳይ መንቃት ነው። ሰይጣን ለማያስፈልግ ጉዳይ አንቅቶ እንቅልፍ ያሳጠናል። መንፈስ ቅዱስ ለሚያስፈልግ ነገር ያነቃናል። የህይወት ደወል ነው። ደወል የሚደወለው እኮ ለማስታወስ ነው። በሀገራችን እንደውም የክርስቲያን ሀገር ነው ሀገራችን፣ ደወል እንደውም ብዙ አይሰማም። በቫቲካን በሮም ብትሄዱ በየሰዓቱ ነው የሚደወለው፣ ይነቃነቃል ከተማው። የቤተ ክርስቲያን ደወል በዚህም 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 ነው የሚሰማው። ደወል አንድ ነገር ነው የሚያመለክተው፣ ለጸሎት ተነሱ ነው። ለጸሎት ንቁ ነው፣ ከእግዚአብሔር ጋር ተገናኙ ነው። መንፈስ ቅዱስ የህይወት ደወል ነው፣ አስታዋሽ ነው። ስለዚህ በዮሐንስ ወንጌል ውስጥ መንፈስ ቅዱስ ምን ተብሏል? አስታዋሽ ተብሏል። 11ኛ ከአብ የሚወጣ ከአብ የሚወጣ በዮሐንስ ወንጌል በምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። መንፈስ ቅዱስ ከአብ የሰረጸ ነው። መስረጽ ቡቃያ ከተክል ውስጥ ልክ እንደዚህ ፍክት ብሎ እንደሚወጣ ከተክሉ ሳይለይ እንደዚህ ፍክት ብሎ እንደሚወጣ መንፈስ ቅዱስ የሰረጸ ነው። እኛ ሰረጸብኝ የምንረዳው በአሁን ዘመን ቋንቋ ምን ጠለቀብኝ ነው አይደለ? ገባኝ ነው። መስረጽ ግን መውጣት ነው፣ መጎምራት ነው። መንፈስ ቅዱስ ከአብ የሰረጸ የእውነት መንፈስ ነው። የእውነት መንፈስ ነው። መንፈስ ቅዱስ ከአብ ብቻ የሰረጸ ነው። በ1054 ዓመተ ምህረት መንፈስ ቅዱስ ከአብም ከወልድም ይሰርጻል የሚል ትምህርት መጥቷል። ካቶሊካውያን፣ ፕሮቴስታንቶች ይህንን ትምህርት ይቀበላሉ። መንፈስ ቅዱስ ግን ከአብ ብቻ የሰረጸ ነው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው እንላለን። ልብ የቃልም የእስትንፋስም መገኛ ነው። እስትንፋስ በምንም መንገድ ከቃል ተገኝቶ አያውቅም። እስትንፋስ መገኛው ምንድን ነው? ልብ ነው። መንፈስ ቅዱስም ከአብ ብቻ የሰረጸ ነው። አብ ወልድ መንፈስ ቅዱስን በፀሐይ እንመስላለን።
የፀሐይ ክበቡ አለ። ቀና ስንል የምናገኘው የማይናወጠው በቦታው በልዕልና ያለው ወደ ምድር ደግሞ የመጣ ብርሃንና ሙቀት አለ። ክበቡ አብ ነው፣ ብርሃኑ ወልድ ነው፣ ሙቀቱ መንፈስ ቅዱስ ነው። የፀሐይ ሙቀት ከፀሐይ ብርሃን አይደለም የተገኘው፣ ከፀሐይ አካል ነው። ሙቀት መንፈስ ቅዱስም ከአብ የሰረጸ ነው፣ ከአብ የሚወጣ ዳሩ ግን እኔ ከአብ ዘንድ እምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ ከአብና ከእኔ አላለም፣ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። በስላሴ ትምህርት ውስጥ ስላሴ በግብር ሶስት ናቸው እንላለን። ግብር ብለን ስንናገር ውሳጣዊ ግብር አለ፣ አፍአዊ ግብር አለ። ውሳጣዊ ግብር የምንለው ሶስት የምንለው አብን ወላዲ፣ አብን አስራጺ የሚያሰኝ፣ ወልድን ተወላዲ የሚያሰኝ፣ መንፈስ ቅዱስን ሰራጺ የሚያሰኝ ነው። አፍአዊ ግብር ግን ለፍጥረት ያላቸው ቸርነት መገለጫ በመሆኑ አንድ ግብር ነው። መማር፣ ይቅር ማለት፣ መስጠት፣ መንሳት፣ ማዳን፣ መግደል አንድ ባህርያዊ ግብር ነው። አዎ አብ ይወልዳል፣ ያሰርጻል። አይወለድም፣ አይሰርጽም። ወልድ ይወለዳል፣ አይወልድም፣ አያሰርጽም። መንፈስ ቅዱስ ይሰርጻል፣ አይወልድም፣ አያሰርጽም። ሶስትነት ብለን ስንናገር የአንዱ ለአንዱ አይጣፋም ማለት ነው። ስላሴ በአካል ሶስት ናቸው ስንል የአካል መጣፋት የለም ማለት ነው። የአብ አካል የብቻው ነው፣ የወልድ አካል የብቻው ነው፣ የመንፈስ ቅዱስ አካል ለብቻው ነው። የግብር ሶስትነት አለ ስንል አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። የኩነት ነው። ይሄ ደግሞ የግብር ስንል አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። አይጣፋም። የአንዱ ለአንዱ መጠሪያ አይሆንም። ግልጽ ነው የምናገረው። መንፈስ ቅዱስ ከአብ የሚወጣ ከአብ የሰረጸ ነው። ዳሩ ግን እኔ ከአብ ዘንድ እምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። መንፈስ ቅዱስ መንፈሰ ጽድቅ ነው፣ የእውነት መንፈስ ነው። የእውነት መንፈስ የሐሰት መንፈስ በምድር ላይ አለ። ሰውና ሰውን የሚያጋጭ የሐሰት መንፈስ አለ። ብዙ የአጋንንት ቃለ መጠይቆች ይደረጋሉ። ፍጹም ስህተት ነው። ከአጋንንት የሚገኝ ትምህርት የለም። አጋንንት ይገሰጻል እንጂ አስተምር አይባልም። ዛሬ ተጋባዥ እንግዳ ሆኗል። አንተ እያለ መኖር አቃተን ይላል። ሸንጋይ አይደለ? እሺ እኔ እያለሁ ይላል፣ ይደግባል። አብዛኛው በክፍያ የሚጮህ ነው። ስራ ከመጥፋቱ የተነሳ መጮህ ስራ ሆኗል በሀገራችን። የክፉ መንፈስ ተጽዕኖ ያለበት የለም እያልን አይደለም። የእውነት መንፈስ የእውነት መንፈስ ብዙ ማቃቸው ጨዋ ሰዎች አጋንንትን እያስለፈለፉ እናንተ ናችሁ መድኃኒት ያደረጋችሁ ተብለው ከማህበረሰብ ተገለዋል። ብዙ ትዳር ፈርሷል። እኔ የማውቀው ወገኖች አጋንንት ያፈረሱትን ትዳር፣ በሰይጣን ምስክርነት የፈረሰውን ትዳር እኛ በማስተማር ማቆም አልቻልንም። ምክንያቱም ሰው ከመንፈስ ቅዱስ ምስክርነት የሰይጣንን ምስክርነት እየሰማ ነው። የሐሰት አባት ከተባለ ከሰይጣን የእውነት ምስክር አይወጣም። ወገኖቼ
ለመዳንም አትንከራተቱ። የሚያድን እግዚአብሔር ነው። ምህረት ለሮጠ ለቀደም አይደለም፣ ከሚምር ከእግዚአብሔር ነው ወገኖች። እሱ እግዚአብሔር በዓለም ሁሉ የሞላ ነው። እገሌ ለሚባል ሰው ጸጋን በጅምላ ሰጥቶ እኛን በችርቻሮ ግዙ አላለ ነው። የጸጋ ሁሉ አምላክ እግዚአብሔር ነው። ጸጋ ለግለሰብ ተሰጥቶ አያውቅም፣ ለቤተ ክርስቲያን ነው የሚሰጠው። ብቻውን ወጥቶ የሚቆም ጸጋ የለም። ከሌሎች ጸጋዎች ጋር ተዳብሮ ከሌሎች ጸጋዎች ጋር ተዳብሎ ክርስቶስን የሚያከብር ጸጋ ነው ያለው። ጸጋ በአካል ክፍል ተመስሏል አይደል እንዴ? እጅ ብቻውን ህልውናው ይቀጥላል እንዴ ተቆርጦ? እግር ብቻውን በሮ በራሴ እኖራለሁ ማለት ይችላል እንዴ? የፈውስ ቸርች የለም ወገኖቼ። የአጥማቂ ቤተ ክርስቲያን የለም። አባቶች የሚናገሩትን ደግምላችኋለሁ። ቤተ ክርስቲያን እናቱ ያልሆነች እግዚአብሔር አባቱ አይሆንም። ከቤተ ክርስቲያን ውጭ ድህነት የለም። ይህን ማወቅ አለባችሁ። ስትጠመቁ ልጅነትን ከቤተ ክርስቲያን በእምነት ተቀብላችኋል። ይህንን ልጅነት ይህንን ጸጋ ከቤተ ክርስቲያን ስትወጡ ታጡታላችሁ። የምንናገረው ነገር የነፍስ ጉዳይ ነው ወገኖች፣ የህይወት ጉዳይ ነው። እንደ ቀላል የምታዩት አይደለም። እኔ በቤቴም ተቀምጬ ከእግዚአብሔር ጋር መገናኘት እችላለሁ? አትችልም። ክርስቶስ የሞተው ለቤተ ክርስቲያን ነው። በደሙ የዋጃትን ነው የሚለው ቤተ ክርስቲያን ነው። ግለሰብን ለመጠበቅ ክርስቶስ አልመጣም። ግለሰብን ለማዳን ክርስቶስ አልመጣም። የዳኑ ስብስቦችን ለመፍጠር ነው። ግልጽ ነው የምናገረው። በቤትህ ቁርባን ማዘጋጀት አትችልም። አባት ልጁን እሻወር ቤት ማጥመቅ አይችልም። ኩሪፍቱና ፍልውሃ ብዙ ሰውን የሚጠማመቅ የሚዘፋፈቀው ከሳምንት ጥበት የተለየ አይደለም። ጥምቀትም ቁርባንም ለቤተ ክርስቲያን የተሰጠ ነው። ዘመኑ ሞጋች በመሆኑ ይህንን ጸጋ እንዳናቃልልን እፈራለሁ ወገኖች፣ እፈራለሁኝ። እግዚአብሔር ውድ ነገርን የሰጠን ለአይን በማይሞላ ነገር ነው። ምድራዊ ዋጋው ትንሽ በውሃ ነው ያለን። ርካሽ ይመስላችኋል፣ ግን ውዱን ጸጋ የምንቀበልበት ስጋዬን ብሉ ደሜን ጠጡ ብሎ የሰጠን በስንዴውና በወይኑ ነው። እምነት የሚባል ነገር አለ። ስንዴ ብቻ የሚል አይን ነው። እምነት ግን የክርስቶስ ስጋ ይላል። አለበዚያ ውሃ ብቻ የሚል አንድ ፈላስፋ አለ። የእኔ አማኝነት ከእሱ በምን ይለያል? እምነት ማለት ሞኝነት ለሚመስል ነገር መገዛት ነው። ቀደሙት አባቶች ሰይፍ ተስሎ እሳት ነዶ ጥምቀታቸውን ክደዋል። የዛሬ ትውልድ ባለማወቅ ራስን በማምለክ ጥምቀቱን ቁርባኑን ክዷል። እግዚአብሔር ከዚህ ይጠብቀን ወገኖቼ። እግዚአብሔር ያከበረውን ነገር ከማቃለል የበለጠ በሰማይ በምድር ስደተኛ የሚያደርግ ነገር የለም። እኔ ምን አስጨነቀኝ? ባለቤቱ ስጋዬ ነው ያለውን በቃ ስጋ ነው ብዬ አምኜ መቀበል ነው። ምርምርም አያስፈልግም ወገኖች። የኔ ጉዳይ አይደለም። መንገዴ በዚህ በኩል ነው ካለ እሰየው፣ እንኳን አንተ አልከው። መድኃኔ ዓለም ማለት አይን ጨፍነን የምንከተለው ነው። እኔ ወደማሳይ ምድር ውጣ ነው ያለው። ወዳየሁልህ ምድር ውጣ ነው፣ ወዳየኸው አይደለም። ሳይገባንም ነው የምንከተለው።
ብዙ ነገር ገብቶን አይደለም የተከተልነው ወገኖቼ፣ በዘመኑ ውስጥ የሚያስተምር እግዚአብሔር፣ በህይወቱ ውስጥ እያሳለፈ የሚያስተምር እግዚአብሔር እሱ አስተምሮን ነው። ለእግዚአብሔር ሞኝ ሁኑ ትድናላችሁ፣ ለክርስቶስ ሞኝ ሁኑ ትተርፋላችሁ። የመንፈስ ቅዱስን ጸጋ ምስጢራትን እግዚአብሔር ያከበረውን ነገር ሁሉ ጊዜ አክብሩ። የእግዚአብሔር ወገንተኛ መሆን ማለት እኮ ይኸው ነው። ልጃችሁ ማለት እናንተ የወደዳችሁትን የሚወድ ነው፣ እናንተ የጠላችሁትን የሚጠላ ነው። ከእግዚአብሔር ጋር መዛመድ ማለት ይኸው ነው። የወደደውን መውደድ ነው፣ ያከበረውን ማክበር ነው። ከአብ የሚወጣ ዳሩ ግን እኔ ከአብ ዘንድ እምልክላችሁ አጽናኝ። ብዙ ነቢያት፣ ብዙ ጸሐፍት ተልከዋል። እነዚህ ሁሉ በአደባባይ ቆመው ሰብከዋል። በአዲሱ ኪዳን ግን ራሱ አምላክ ነው የመጣው። በመልእክተኛም አይደለም፣ ራሱ አምላክ ራሱ መልእክት ሆኖ መጣ። መልእክተኞችን የላከው ራሱ መጣ። አንዳንዴ ዝክር በየመንደሩ ራሱ ባለቤቱ መጥቶ ሲጠራን ይከብደናል። ባለቤቱ ራሱ መጥቶ ነው የጠራ፣ እንደው አልቀርም እንላለን። ባለቤቱ ራሱ መጥቶ ነው የጠራ፣ መቅረት የለብንም። የሰው ልጅ አምኖ ብቻ አይደለም አፍሮ እንኳ ወደ ቤተ ክርስቲያን መግባት አለበት፣ ወደ እግዚአብሔር እቅፍ መግባት አለበት። አጽናኝ መንፈስ ቅዱስ ምንድን ነው? አጽናኝ እዚህ ጋር ለመፈጸም እንሞክራለን። በዚህ ዘመን ላይ ብዙ ያዘነ ወገን አለ። ወዳጁን፣ ልጁን፣ እህት ወንድሙን በሞት ያጣ ብዙ ያዘነ አለ። ዓለም ለማለፍ የቸኮለችው በእኛ ዘመን ነው ወገኖች። አሁን ታዩታላችሁ፣ አሁን ይታጣል። ሰው ለማዳን ሰዎች ሄደው እዛው ይቀበራሉ። አውጪው የሚያወጣው ያጣል። ዓለም የቅጽበት እድሜ ያላት የእኛ ዘመን ላይ ነው። በዚህ ብዙ ሰው ልቡ እየተጎዳ ነው ያለው። መንፈስ ቅዱስ ግን ምንድን ነው? አጽናኝ ነው። እኔ አለሁ፣ ሁሉን ብትከስሩ ሁሉን እሆናለሁ። ከከሰራችሁትም ካተረፋችሁትም በላይ እኔ ሀብታችሁ ነኝ ይለናል። አምላካዊ ረዳት ባጠገባችን አይደለም የቆመው፣ በልባችን አለ። በውስጣችን ለመግባት ለማስገባት ሰዎች ይሞክራሉ፣ እኛም ሞክረናል። በውስጣችን ገብቶ የሚናኘው በውስጣችን ገብቶ የሚንሰራፋው እግዚአብሔር መንፈስ ቅዱስ አጠገብ ያለ ወዳጅ አይደለም፣ እልባችን ውስጥ ያለ ወዳጅ ነው። እሱ በአጭር ቋንቋ የበረሃው ጓድ ነው። እሱ በአጭር ቋንቋ የማይከዳ ዘመድ ነው። እናቶቻችን አባቶቻችን ሲለምኑ ዶልዶልዩ ጌታ ይሉታል። ዶልዶልዩ ታውቃላችሁ? ዶል እያለ የሚወርድ ወፍራም ዝናብ አለ። እሱ ዝናብ አሁን ቀርቷል ነገሩ፣ ያልቀጠነ የለም። ዶል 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 ሁሉ ቀጥኖ አለ። ወተት ቀጥኖ ነው የሚዳረሰው ወገኖች፣ እንቁላሉ ቀጥኖ ነው የሚዳረሰው፣ ስጋው ቀጥኖ ነው የሚዳረሰው፣ ሁሉ ምግቡ በሙሉ ቀጥኖ ነው እየተዳረሰ፣ ተጋባዥ በዝቷል። ዶል ዶል የሚል በረከት ዶል ዶልዩ እንደዚህ እያነባበርክ የምትሰጠኝ እኮ ማለት ነው። እሱ ዶል ዶልዩ አምላክ ነው። እግዚአብሔር መንፈስ ቅዱስ በቤተ ክርስቲያን ቋንቋ የጸጋ ሁሉ ግምጃ ቤት ነው። የጸጋ ሁሉ ግምጃ ቤት ነው። ስለ መንፈስ ቅዱስ ተናግረን መፈጸም አንችልም ወገኖች፣ ተናግረን መጨረስ አንችልም። ይህንን መጽሐፍ ያጻፈ እሱ ነው። ስለ መጽሐፉ መጨረስ አልቻልንም። ስለ እሱ ስለ ዋናው ደራሲ ተናግረን መጨረስ አንችልም። እርሱ የሚያጽናና እሱ በጸጋው ባለጸጋ የሚያደርግ ነው። ማንም ጥበብ ቢጎድለው ነው የሚለው ሳይነቅፍ በልግስና ለሁሉ ሶስት ነገሮች ሳይነቅፍ። አንድ አንቺ ምን ነው በዚህ እድሜሽ አንተ ሁለት ፀጉር አብቅል ሳይል ሰው ሳይናገር አያስተምራችሁ።
ሰው ሳይናገር አይሰጥም። እንደውም ደግ ሰው ብዙ ጊዜ በንግግርም ያበላሽል። ሳይነቅፍ በልግስና እንዲሁ በማፍሰስ በልግስና አባ መስጠት። ሶስተኛው ለሁሉ ለሀብታማይ ለደሃይ ለጥቁራይ ለቀያይ ለህፃናይ ለአዋቂያይ ለፈረንጃይ ላበሽ ለሁሉ የሚሰጠውን ይለምን ይመለምን እያለ መቀናናት ምን አመጣው? ምንድነው የማረካችሁ ጸጋ? ስጠኝ በሉት እሰጣለሁ ብሏል። ማንም ጥበብ ቢጎርለው ብዙዎቻችን ግንኙነቶቻችን የሚበላሹት የጀመርነውን ማንጨርሰው የዓመት ሙሉ ልፋታችን በእለት የሚፈርሰው ጥበብ ስለሌለን። ጥበብ የህይወት ካርታ ነው፣ የመንገድ ካርታ ነው። ትልቁ በዓለም ላይ ትልቁ ኮምፓስ ጥበብ ነው። ማንም ጥበብ ቢጎርለው መንፈስ ቅዱስ የጸጋው ምንድን ነው? ግምጃ ቤት ነው። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ይሁን። አቤቱ ጌታችን እናመሰግንሃለን። አንተ በወቀሳ ደግሞ ያከበርከውን እንድናከብር ያላቅከውን እንድናልቅ ደግሞ ስለነገርከን ተመስገን። ቤተ ክርስቲያንን እንድናከብር አካለ ወልድን አካለ ክርስቶስ እንድናከብር ምስጢራትን እንድናከብር የተወለድንበትን ጥምቀት ሕይወት ያገኘንበትን ሥጋና ደምህ እንድናከብር ጌታ ከፍልስፍና ወጥተን ከተራ አእምሮ ወጥተን በእምነት የከበረ ያጌጠ አእምሮ እንድንይዝ ስለ ወቀስከን እናመሰግንሃለን። እንደ ቸርነት ጌታ ሆይ ሁል ጊዜ ሕይወታችን፣ ቃላችን፣ ልባችን ከአንተ ጋር የተስማማ ይሆንልን። ትውልዱን ሁሉ እንድታድነው ጌታ ሆይ ያለ የመሰለው ከመጥፋት እንድትታደገው እንጸልያለን። የአብ የወልድ የመንፈስ ቅዱስ በረከት ይህን ቃል በሰሙት ሁሉ ላይ ደግሞ አድሮ ይኖር። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሜን።